ሰላም ሰላም እንዴት ናችሁ? መዓዛ ነኝ ከባህሌ ዩቲዩብ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። አሁን እዚህ ጋር የምጠቀመውን አሳያችኋለሁ። ትንሽ ሽንኩርት እየጠበስኩ ነው። ምስር አለኝ እዚህ ጋር ባቄላ ይበሰላለኝ። ማንኛውም አይነት ባቄላ ይሆናል። እቤታችንን ማብሰል እንችላለን። ኦት አለኝ እዚህ ጋር የተፈጨ ዳቦ ደርቆ የተፈጨ አለ። እዚህ ጋር ሽምብራ ቺክፒ ይበሰላለኝ። እዚህ ጋር መሽሩም አለኝ። ማጣፈጫ ቁንዶ በርበሬ ዘይቱን እና ጨው እንጠቀማለን። ሌላ ያው ለበርገር የሚሆን ዳቦ ያስፈልገናል ማለት ነው። ሌላ ደግሞ በርገሩን ጁሲ እንዲሆን የሚያደርግልን የጾም ማይኒውስ ካላችሁ መጠቀም ትችላላችሁ። ግዴታ ይሄ ጾመኛ ለሆነ ሰው ብቻ አይደለም የሚሆነው። ማይኒውዙን የጾም ያልሆነም ተጠቅሞ ስጋ መብላት የማይፈልግ ሰው ይሄንን ሰርቶ መጠቀም በጣም ቆንጆ ነው። ለጤና በጣም ቆንጆ ነው። በጣም ጣፋጭ ነው። ሁሉ ጊዜ በርገር የሚወድ ሰው አለ፣ ግን ለመብላት ትንሽ ያስፈራል አይደለ? ማለት በተለይ የሚሸጠው ተዘጋጅቶም ቤታችሁ ጠብሳችሁ እንድትጠብሱት የሚሸጥ አለ። እነሱ ሁሉ በርገር እንዲያያዝ ብለው ቅባት ያለው ስጋ ያበዙበታል እና በጣም ያስፈራል አይደለ? ርካሽ ነው። በተለይ አሁን በውጭ ዓለም ርካሽ ነው እንደሱ ያለ ነገር፣ ግን ያስፈራል እና ይሄ በጣም ተወዱታላችሁ። ሰርታችሁ ሞክሩት። በጣም ቆንጆ ነው። ስለዚህ ማስታርድና ካቻፕ ነው የምጠቀመው። እንደሱ አድርገን በጣም ቆንጆ የሚጣፍጥ በርገር እንሰራለን። ሽንኩርቱን ትንሽ ጠበስ አደርገዋለሁ። ጥሬውን ቢሆን ችግር የለውም። ከዛ መሽሩሙን በደንብ ባጥቤያለሁ። እሱን ደግሞ ከትፈን እንጠብሰዋለን። አብራችሁኝ ቆዩ። አዲስ የሆናችሁ ደግሞ ዛሬ ወደኔ ስትመጡ ወደዚህ ቻናል ሰብስክራይብ አድርጉ፣ የደወሏን ምልክት ተጫኑ፣ ሌላ ጊዜ የምለቃቸው እንዲደርሷችሁ። አሁን እዚህ ጋር እንደምታዩት እዚህ ጋር መፍጫ አዘጋጅቻለሁ። እንጨምራለን፣ እንፈጫቸዋለን። ሽምብራውን ጨመርኩ፣ ባቄላውን ጨመርኩ፣ ኦት አለኝ እዚህ ጨመርኩ። እዚህ ጋር የዳቦ ዱቄቱን ጨመርኩ። ምስር የበሰለ ምስር አለኝ እሱን ጨመርኩ። አሁን ይሄ በሰለ። ሽንኩርቱ በሰለ። ስለዚህ ሌላ እቃ ማነካካት የሚያስፈልግም እሱን እጨምራለሁ። ትንሽ ጋል እናደርገዋለን። ያው ከተፍ እስከማደርጋት ይችል ትንሽ ጋል እናደርገዋለን። ለምን ውሃ እንዳይፈጥርብን ማለት ነው። መጥበሻውን መሽሩም ውሃ ስለሚፈጥር ጋል እናደርገውና ጥፍስ እናደርገዋለን። አብረን እዚህ ጋር እንጨምርና ማጣፈጫዎቹን እንጨምራለን። አሁን ጨው ጨምራለሁ። በጣም ቀላል ነው። በቃ ይሄው ነው ስራው። ነጭ ቁንዶ በርበሬ ጨመርኩ። እንትን ካላችሁ ፐርስሊ ቅጠል ካለ አሁን አብረን አንፈጨውም። ድቅቅ አድርጎ ከትፎ በኋላ ላይ መቀላቀል ያሳምረዋልን ያጣፍጥልናል። ያው አሁን ጥብሳለ እንትኔን ቀየርኩኝ፣ መፍጫዬን ማለት ነው። ለምን እንደ ልቤ ተለቅ። አሁን እንደዚህ ፍጭት ካደረግነው በኋላ ነጭ ሽንኩርት ፓውደር የተከካ በርበሬ ነው። ይሄ የሚፈልግ ሰው ነው ይሄንን ማድረግ ያለበት። ጨው ቀንሻለሁኝ እኔ ትንሽ ያንሰዋል። ስለዚህ ጨምርበታለሁ።
ይሄ ያው እንትን ስንል አሁን ስንጠፈጥፍ እናቀላቅለዋለን ማለት ነው። ቁንዶ በርበሬም ትንሽ ጨምርበታለሁ እና ደረቅ ፐርስሊ ያው ፐርስሊ እርጥብ ካለ እርጥቡ ቆንጆ ነው፣ ግን ይሄን ቢሆን እንጨምራለን። ከዛ እዚህ ጋር የዳቦ የተፈጨው ዳቦ ቅድም የጨመርነው አሁን እጃችንም ላይ ባንድ ላይ ለየብቻ ስንጣፈጥፍ ምቹ ያረግልናል፣ ደረቅ ያረግልናል። በኋላ ሲጠበስ ሁሉ ነገር ምንም ብዙ መብሰል የሚፈልግ ነገር የለውም አይደል? ትንሽ ጠበስ ነውና ደረቅ ያለ ያደርግልናል እና እንደዚህ እናረጋለን ማለት ነው። አሁን ጠፈጥፋለን እሺ አሁን እጄን ታጥቤ መጥቻለሁ። እንደዚህ ቀልቀል እያደረግን መጀመሪያ ላይ ትንሽ ወደዚህ አዳርሻለሁ። በዚህ በእንትኑ ቀልቀል እያደረግን እየገመትን በጣም እንዳያንስ በጣም ነው የሚጣፍጠው። በጣም እንትን ደግሞ ካላችሁ ምን አሁን ዛሬ ስለሌለኝ ነው እንጂ ቀይ ስር ካላችሁ ፍቅፍቅ ተደርጎ አብሮ ይፈጫልና ቀይ ሆኖ እንደዚህ አሁን በርበሬውን ያደረኩት ልክ ቀይ ሆኖ እንደሚታየው ቀይ ስሩ ቀይ ይሆናል። ብዙ አትክልትም ደግሞ ሲኖረው ደስ ይላልና ቀይ ስርም ይደረጋል። ያው እንደዚህ ያደረኩኝ እኔ አስቀምጣለሁ ማለት ነው። ስንጠብስ ትንሽ ጠበስ ነው የምናደርገው። ትንሽ ጠበስ አድርገን ከዛ ኦቨን አስገባዋለሁ ውስጡ ደግሞ የሆነ እንትን እንዲል ማለት ነው። እሺ አሁን አዘጋጅቼ ጨርሻለሁ። ትንሽ ዘይት እናደርግና ብዙ ኃይል በሌለው እሳት እንጠብሰዋለን። እንደነገርኳችሁ ምስር ምናምን ስለሆነ ውስጡ ትንሽ ቆንጆ ግምጥ ስናደርገው ቆንጆ እንዲሆን ትንሽ እንደዚህ ከጠበስኩ በኋላ ኦቨን ትንሽ ደግሞ ደቂቃ አስገባዋለሁ። እቃ አዘጋጅቻለሁ። እዚህ ላይ ውስጡን እናበስላለን ብለን እዚህ ብዙ ካበሰል ነው እንዳያርብን ውስጡም ሳይበስል እንደዛ ሲሆን ቆንጆ ነው የሚሆነው። ሞክሬው ነው እኔ። እዩት እንደዚህ ሆኖ ተጠብሷል። አሁን ኦቨን ውስጥ 10 ደቂቃ አስገብቼው እወጣለሁ። እንደዚሁም ቢበላ በጣም ቆንጆ ነው። 10 ደቂቃ ገብቶ ሲወጣ ውስጡ መጥጥ ይላል፣ ደስ የሚል ይሆናል። እሺ አሁን ብዙ አይነት ነው በርገር። ኖርማሉን በርገር ስንበላ የተለያየ በርገር ነው የሚፈልገው ሰው አይደል? ቺዝ በርገር የሚላል፣ ሃምበርገር በቃ ብዙ አይነት ነው። ስለዚህ እንዳመላችን ነው እኛ የምንበላው። ለሚፈልግ ሰው እኔ ካቻፕና ይሄኛው ካቻፑ ትንሽ ወደ ጣፋጭነት ይሄዳል፣ ማስታርዱ ደግሞ ትንሽ ባላንስ ያደርገዋልና እንደዚህ እንትንም ማዮኔዝም ስንጠቀም እኛ ካቻፕ ጋር ትንሽ እንቀላቅለዋለን። እንደዚህ አድርጌ ነው እኔ የማዘጋጀው። ዳቦውን ቶስት አደርጋለሁ፣ ሳላዱን አዘጋጃለሁ ለሚፈልግ። አሁን አንድ ላይ እንሰራዋለን ማለት ነው። ያው 10 ደቂቃ ገብቶ ወጣ፣ ውስጡ ምጥጥ ብሎ ቆንጆ ይሆንልናል። አሁን
በርገሩን እናዘጋጃለን። አሁን መጀመሪያ ላይ ማደርገው ያዘጋጀነው ዳቦ ላይ ካቻፕና ማስታርዱን እናደርጋለን። በመቀጠል ሰላጣ አደርጋለሁ። ቲማቲም አለኝ። ሽንኩርት የሚፈልግ ሰው ሽንኩርት በክቡ ከትፎ ማድረግ ይችላል። ኒውት በጣም የሚወድ ካለ ይሄንን ከእንደገና ከላይም ማድረግ ይቻላል። ያው ይሄንን ይመስላል። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ ሰላማችሁ ይብዛ። ከወደዳችሁት ላይክ አርጉ። የስጋውን ከመብላት በእውነት ይሄ ለጤናችንም በጣም ቆንጆ ነው። ምንም በቃ ልዩነት የለውም። የምትፈልጉትን ነገር ጾም ካልሆነ ቺዙንም ሁሉን ነገር ማይኒዙን አድርጎ ይሄንኛውን መብላት ይመረጣል። ብዙ አያደክምም። ኢትዮጵያ ውስጥ ላላችሁ ጥሬውን እየገዛችሁ እየዘፈዘፋችሁ አተሩንም ሁሉንም ማዘጋጀት ነው። መልካም ጊዜ። ቻው ባይ። እሺ የቀነሳ ሰዓት ነው አሁን። መቼም ስታዩት ያው እንዴት እንደሚያምር እዩት፣ እንዴት እንደሚያምር ይሄንን ሲሰራ ያላየ ስጋለው ነው የሚለው። በጣም ነው የሚጣፍጠው። በጣም ይሄን ከቀመሳችሁ የምን ስጋ በጣም ነው የሚጣፍጠው። ሰርታችሁ ሞክሩ።